አድዋ የኢትዮጵያ በሰው ልጆች የነጻነት ትግል ታሪክ ላይ በትልቁ ማህተሟን ያተመችበት ለመላው ጥቁር ሕዝብ የነጻነት ታጋዮች የማንነት የነጻነት የአርበኝነት የጀግንነት ያልበገርባይነት ምሳሌ የሆነችበት ደማቅ ድል ነው። የመጀመሪያው ላይ በብሔራዊ ቲያትር የተዘጋጀው ነው። እሱም ደብተር የትምህርት መርጃ መሳሪያዎችን የሰበሰብንበት ፕሮግራም ነው የሆነው እና እሱንም ያው ሰብስበን በተሳካ ሁኔታ ተጠናቆ ደብረ ዘይት ለሚገኙ ጨለለንቃ አንደኛ ደረጃ ላሉ ተማሪዎች አድለናል፣ ያገኘነውን ደብተሮች ማለት ነው። ከዛም በመቀጠል አሁን ይሄኛ ሁለተኛችን እንደመሆኑ መጠን ከማህበሩ አላማ አንጻር የማህበሩ አላማ የአረጋውያንን ቤት መጠገንና ህጻናቶች ላይ ነው ትኩረቱን አድርጎ የሚሰራው። ይሄኛውን ምዕራፍ ደግሞ ከዚህ የተገኘውን ገቢ ለአረጋውያን ቤት መጠገኛ ነው የሚሆነው ማለት ነው። ሁሉም ዘርፍ ለሀገራቸውም፣ ለቤተሰባቸውም፣ ለህዝባቸውም ሲያገለግሉ የነበሩ ሰዎች ያ ውለታቸው ተረስቶ ያ አገልግሎታቸው ተረስቶ መኖር እስኪያቀታቸው ድረስ ይዘነጋሉ እና እንደዚህ አይነት ነገሮችን እናስተውላለን። በእርግጥ አሁን በጣም ራስ ወዳድ ያልሆኑ በርካታ ሰዎች አሉ። በየቦታው የራሳቸውን ህይወት ትተው ማህበር መስርተው እነዚህን ሰዎች የሚንከባከቡ ዝግጅት የሰሩ ወጣቶች ናቸው። የበጎ አድራጎት ስራ ነው ማለት ነው። የበጎ ስራ ማለት በጣም ትልቅ ፊልድ፣ አሁን በእኛ ሀገር በየትማለም ብትሄድ የበጎ ፍቃድ ስራ ትልቅ ስራ ነው። በዚህ ያለ የምታውቁ ታዋቂዎች ስፔሻሊ በገንዘብ አይደለም እና ሪሊ በብዛትን ባህል የምታውቁ ሰው ልጆች ኦልሙስ የበጎ ስራ የሰሩ ሰዎች አድዋ ስንል ኢትዮጵያዊነታችንን የሚያንጸባርቅ ነው እና ርዕሱም ወይም ደግሞ ዋና ዓላማችንም ጥበባዊ በጎነት በአድዋ ነው። ጥበብን፣ በጎነትን እና አድዋን እየዘከርን በጥበብ እያዋዛን አድዋን መዘከር ነው። ምክንያቱም ከዚህ በፊት እንደምናውቀው አድዋ ላይ በጣም ብዙ በጎነቶች፣ በጎ አድራጎቶች ይሰራሉ። እኛ እኮ ኖረናል። የአድዋ ድል እኮ የአብሮነት ድል ነው። የሀገር ፍቅር ድል ነው። የኢትዮጵያዊነት ድል ነው። ይህ ነው የኦልሞስ የበጎ ስራ ድል ነው። ያንን ጊዜ የነበሩ ኢትዮጵያውያን በቡድንተኝነት ቢሆን በብሔርተኝነት ቢሆን ድል አይሆንም ነበር። እነዚህ ልጆች ትምህርት ቤት አላቸው፣ የራሳቸው ህይወት አላቸው፣ ገንዘብ ማግኘት አለባቸው፣ ኑሮ አለባቸው እንደ ማንኛውም ሰው። ስለዚህ በየወሩ ይህንን ላዘጋጅ ቢሉ ማይሆን ነገር ነው። ስለዚህ አንደኛው ያመጣውን ዱላ ሌላኛው ተቀብሎ ካልቀጠለው ሊቀጥል አይችልም። ኃላፊነት ተሰምቶት መንግስትም ይሄንን ነገር በተለየ ሁኔታ ደግፋለሁ። ለምሳሌ አዳራሽ በነጻ መስጠት ሊሆን ይችላል፣ የመንግስት ተቋም ከሆነ የትራንስፖርት አገልግሎት በነጻ መስጠት ሊሆን ይችላል፣ የማስታወቂያ አገልግሎት መስጠት ሊሆን ይችላል። ለምሳሌ እንደዚህ አይነት ፕሮግራሞች በሬዲዮ በቅናሽ ዋጋ ወይም ደግሞ ምናልባትም በነጻ እንዲተላለፉ ቢያደርግ መንግስት ወይም የሚዲያ ተቋማትም እንደዛ ቢያደርጉ እርዳታ ነው። የግድ ገንዘብ መስጠት የለበትም አንድ ሰው ያንን ለማድረግ እና ሁላ ስናዘጋጅ በጣም ብዙ ድጋፎችን አናገኝም። በራሳችን ነው ሁሉንም ነገር ከበር የምናደርገው። በእርግጥ ለገጣሚዎቻችን፣ ለደራሲዎቻችን፣ እዚህ ለሚገኙት እንግዶች በጣም ትልቅ አክብሮትና ክብር አለኝ። ምክንያቱም በበጎነት እነሱ መጥተው የሚያገለግሉበት ነው። ምንም አይነት ክፍያ ሳይቀበሉ፣ ምንም አይነት ነገር ሳይጠይቁ መጥተው በበጎነት ነው የሚያገለግሉት። እንደነሱ ሁሉ ሌላውም የመንግስትም አባላት የግልም ተቋማት ሊያግዙን ሊረዱን ይገባል። ምክንያቱም ይህን ስንጠቀም ለበጎነት እስከሆነ ድረስ ለበጎነት ማንም እጃቸውን ማጠፍ የለባቸውም፣ መዘርጋት ነው ያለባቸው። ክፍያ ለገንዘቡ ለስልጣኑም ለምንም አይደለም። እና እንደዚህ አይነት ሰዎች ሳስቡ አገራችንን የበጎ ፍቃድ ስራ መስራት ትልቅ እንደሆነ እና ያ ራሱ የበጎ ፍቃድ ስራ ማለት ኦልሞስ የሰው ኃላፊነት ማለት ነው። ሰው በመሆኑ ኃላፊነት አለ። አንዱ ኃላፊነትን ራሳችን ብቻ ሳይሆን ይኖ ሌላ ሰው ለመረዳት ነው። እና እዚህ ጋር እነኚህ ወጣቶች ወጥተው የአድዋ ቀኑ ዝግጅት እንዳይሰሩ በጣም ትልቅ ነገር ነው። ይችን አበባ ለምኒልክ በማስቀመጥ ነበር የመጣሁት። በሩት ከፍትልኛለን አልኩት በከፍተኛ ልምምጥ። ምን ደደምኩለት። ሐውልቱ አጠገብ የቆሙ ሁለት ባንዲራዎችን ዞር ብሎ ልስጣት አልስጣት እድሉን እያለ አያቸው። ጥሩ ጅምሮች አሉ። እኛ እንግዲህ እንደ ተመልካች
እንደ ጻፊም እንደ አንባቢም ማበረታታት ያለብን በጎነትን አብረው ያነገቡ ደግሞ የጥበብ ምሽቶችን እናግስ። ሁለቱንም በአንድ ድንጋይ ሁለት ወፍ ይሆናል ማለት ነው። ጥበቡም ይከናወናል፣ ከዛ ደግሞ በጥበቡ አማካኝነት መረዳት ያለባቸውን ሰዎች እንረዳለን። እና ዘራፍ ዘራፍ ይላል ክብሩ ያደለቀ ቢገባው ኖሮማ ቢረዳው ኖሮማ አንዷ ነበረ ሀገራችን።